አሁን ደግሞ በቃሉ እግዚአብሔር ወደኛ መጥቶ ቃሉን ደግሞ በልባችን ውስጥ በመንፈሱ እንዲያዋህድ እንጸልያለን። የምንሰማው ቃል ከኛ ከምንሰማው ጋራ መንፈስ ቅዱስ እንዲያዋህድልን እንጸልያለን። ሃሌሉያ። ቃሉ ይጥቀመኝ በሉ በውስጣችሁ። ቃሉ ይጥቀመኝ አባቴ፣ ቃሉ ይጥቀመኝ። ሃሌሉያ። በከንቱ አልሰማም በሉ። በከንቱ አልሰማም፣ እንዲሁ ቁጭ አልልም። የእግዚአብሔርን ቃል አከብራለሁ፣ የእግዚአብሔርን ቃል እሰማለሁ። ሃሌሉያ። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። አሁንም በጌታ በኢየሱስ ክርስቶስ ስም በመካከላችን በሕያው ቃልህ በሚሰራው በሚፈውሰው በሚያድነው ቃልህ እግዚአብሔር መንፈስ ቅዱስ ደግሞ እንድታልፍ እንድትነካን፣ በቃልህ ውስጥ እንድታጽናናን፣ በቃልህ ውስጥ እንድትመክረን፣ በቃልህ ውስጥ ከፍ እንድታረገን በጌታ በኢየሱስ ስም ጸለይኩ። ስለ ሁሉ እናመሰግንሃለን። ጌታ እግዚአብሔር ሆይ አንተ ተናገር፣ እኛም እንሰማለን። በኢየሱስ ክርስቶስም ከሰማይ የሆነ ካንተ የሆነ ድምፅ ወደ እኛ ይምጣ። ቁጭ ብለን ባለንበት እግዚአብሔር ሆይ በዚያ ድምፅ በኃይል ይለፍ። የእግዚአብሔር ድምፅ፣ የእግዚአብሔር ድምፅ፣ የእግዚአብሔር ድምፅ፣ የእግዚአብሔር እጅ እንዲያልፍ፣ የእግዚአብሔር ክብር እንዲያልፍ፣ የእግዚአብሔር ቅባት እንዲያልፍ በኢየሱስ ስም ጸለይኩ። ጸለይኩ ጌታ ሆይ ከቃልህ የተነሳ እንድንፈወስ ጸለይኩ። ቁጭ ብለን ቃልህን እየሰማን መንፈሳዊ ፈውስ፣ ስጋዊ ፈውስ እግዚአብሔር ሆይ በአይምሮ ፈውስ እንዲሆንልን በኢየሱስ ስም ጸለይኩ። ዘ ማይቲ ኔም ኦፍ ጂሰስ ክራይስት። እግዚአብሔር አባት ሆይ ዝም ብለን አንሰማም፣ እንሰማሃለን። ተናገረን በጌታ በኢየሱስ ስም። ሃሌሉያ፣ አሜን። እግዚአብሔር የተባረከ ይሁን። ዛሬ የምንካፈልበት በብዛት የምናተኩረው ኢሳይያስ 45 ላይ ያለውን ሁላችን እናወጣና አብረን እናነባለን። የምናገረው ስለ ቅባት ነው፣ የእግዚአብሔር ቅባት። ሃሌሉያ። ከቅባቱ የተነሳ ቀንበር ይሰበራል። ሃሌሉያ። የእግዚአብሔር ቅባት በዚህ ነው ዛሬ የምናገረው። እግዚአብሔር መንፈስ ቅዱስ በልቤ ውስጥ ያስቀመጠው ነው። እግዚአብሔር ለቀባውት አሕዛብንም በፊቱ አስገዛ ዘንድ የነገሥታትንም ወገብ እፈታ ዘንድ በሮችም እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የናሱ ደጆች እሰብራለሁ፣ የብረቱንም ወርወሪያ እቆርጣለሁ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ለቂሮስ ነው ይሄንን የሚነገርለት። ቂሮስ ነው። ቂሮስ የፋርስ ንጉሥ በዛ ጊዜ አሕዛብ የነበረ ነገር ግን የእግዚአብሔርን ሥራ ሊሰራ የእግዚአብሔርን ነገር ሊያደርግ የእስራኤል መመለስ ቀርቦ ስለነበረ 70 ዓመት ስለደረሰ እግዚአብሔር ማነሳሳት ጀመረ። እግዚአብሔር ሕዝቡን ማነሳሳት ጀመረ። ነቢያቶችን ማነቃቃት ጀመረ። ጊዜው እንደደረሰ ማወቅ ጀመሩ። ከዛ ደግሞ ቂሮስን ንጉሡን እነሆ ለእግዚአብሔር ሥራ ቀባው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከቀባ ማ ምን ሊልህ ይችላል? በቃ እግዚአብሔር ቀባው። እስቲ እግዚአብሔር ቀባው በሉ። በቃ እግዚአብሔር ከቀባ ቀባ ነው። ሃሌሉያ። ማንም ካህኑ እንዴት ነው አሕዛብ ነው ማለት አይችልም። በቃ ቀባ፣ እግዚአብሔር ቀባው። ወገኖች አንዳንዴ እግዚአብሔርን ልክ እንደ አማካሪው ልንሆን እንፈልጋለን እና ለምን ይሄ እንዴት ታደርጋለህ ምናምን ልንለው እንፈልጋለን። እግዚአብሔር ከፈለገ ከፍ ያደርጋል፣ ከፈለገ ያዋርዳል፣ ከፈለገ ሕይወት ይሰጣል፣ ከፈለገ ይገድላል። እግዚአብሔር እግዚአብሔር ነው። ሁል ጊዜ ከእግዚአብሔር ጋር ስንሄድ አባት ነው፣ ፍቅር ነው። ግን ደግሞ መለኮታዊ ባለስልጣን እንደሆነ ማወቅ አለብን። አሜን ነው ወገኖች። የወደደውን በወደደው ጊዜ በፈለገው ጊዜ ያደርጋል።
እስቲ አሜን በሉ። ያዕቆብን ወደድኩ ኤሳውን ጠላው። በቃ ለምን ትጠላለህ አትሉትም? እግዚአብሔር ባለ ስልጣን ነው። በፍጥረት ሁሉ ላይ ባለ ስልጣን ነው። ስለዚህ አባታችን ነው፣ ጌታችን ነው፣ መሪያችን ነው። ነገር ግን እሱ የሁሉ ፈጣሪ ነው፣ የሁሉ ባለ ስልጣን ነው። ሃሌሉያ። ለምን አይባልም እግዚአብሔር? ስለዚህ ቀባው። ቀብቶ አስነሳኝ አለ። ራሱ ደግሞ ቀብቶኛል አለ። የእግዚያ እዝራ ላይ ብታዩ አንድ ላይ እንደዛ ነው። እግዚአብሔር ቤቱን እሰራ ዘንድ ቀባኝ። ይሄ የእስራኤል የአይሁድ ቋንቋ ነው፣ ቤት መስራት፣ ቤተ መቅደሱን መስራት። አፉ ውስጥ ግን ከተተ። እግዚአብሔር ስሙ ይባረክ። ሃሌሉያ፣ አሜን። ስለዚህ እግዚአብሔር ታናናሾችን አስነስቶ መቀባት ይችላል። እግዚአብሔር በእኛ እይታ አይመጣም። በራሱ እይታ፣ በራሱ ታይም፣ በራሱ ጊዜ የወደደውን ያደርጋል። ኢየሱስ ክርስቶስ ጌታን ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ለቀባሁት አለ። በመጀመሪያ ቅባት ማለት ምን ማለት ነው? የቃሉ ትርጉም ራሱ አኖይንቲንግ የሚለው የእንግሊሹ አለ። ቱ ቢ አኖይንትድ፣ ቱ ቢ ሴት አፓርት ወይም ኢምፓወርድ። የሚለይ ቅባት ይለያል። ቅባት ባለስልጣን ያደርጋል። ቅባት ኃይል ይሰጣል። የግሪኩ ቃል ኬሬሲ ወይም ደግሞ ኬሮ ይባላል። ክራይስትም የመጣው ቃል ከዛ ነው። ዘ አኖይንቲንግ ዋን የተቀባው። የዕብራይስጡ እንደውም ሚሻ ወይም ደግሞ ሚሻክ ወይም ደግሞ መሺያ የሚለውም የመጣው ከዚህ ነው። ቱ ስሜር ፔንት ወይም ደግሞ ቤታችሁን ስትቀቡ እንደዛ ነው። መለቅለቅ። ይሄ ዝም ብለን እኛ አሁን እኛ አገልጋዮች አንዳንዴ ቅባት ወሰድ አድርገን እንደምንነካው አይደለም። እንዲህ ነው የሚያፈሰው። እና በቅባት መታሸት ማለት ነው። በቅባት ከቨር መደረግ ማለት ነው። እነሱ ይሄን ነው የሚያውቁት። አኖይንት አንድ ሰው ሆነ ሲባል ቅባቱን እንዳለ እላዩ ላይ ያፈሱታል። ለዚህ ነው በአሮን ላይ የሚፈሰው ቅባት በጣም ወርዶ ወርዶ እታች ድረስ የሚሄደው። ነካ ስላደረጉት አይደለም፣ እላዩ ላይ ነው የሚለቁት። ኢየሱስ ክርስቶስ ጌታ ነው። ወገኖች፣ እግዚአብሔር ሲቀባህ እንዲህ ነው። የሆነ መንፈሱን ሰፍሮ አይሰጥህም። እስቲ አሜን በሉ። እግዚአብሔር ሲቀባህ ለላከህ ሚሽን አይቆጥብም። እግዚአብሔር ያፈሰዋል። በሙላት እግዚአብሔር እንደሚሰጥ የሚያመለክት ነው። ይሄ እንዳለ ሁሉ ነገርህን ከቨር የሚያደርግ እግዚአብሔር የተባረከ ይሁን። ስለዚህ መሺያ ዘ አኖይንቲንግ ዋን የተባለው ለዚህ ነው። ኢየሱስ ራሱ የተቀባ የሚለው ስም ያገኘው ከዚህ ነው። የተቀባ ነው፣ ዘ አኖይንቲንግ ዋን። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ቅባት በብሉይ ኪዳን ትልቅ ትርጉም አለው፣ ትልቅ ትርጉም አለው። እግዚአብሔር ነው ቅባትን እንዲያዘጋጁ ያደረገው። እንደምታውቁት ሁልጊዜም እንደምንማረው ሁልጊዜም እንደምታውቁት ብሉይ ኪዳን የአዲስ ኪዳን ጥላ ነው። እያንዳንዱ ወገኖቼ በቤተ መቅደስ ውስጥ በታቦቱ ህብስቱ ሁሉን ነገር ስታይ እያንዳንዱ ቀለምም፣ ለዚህ ነው እግዚአብሔር ቤትን ለማሳመር ብሎ አይደለም፣ እያንዳንዱ ነገር በብልሃት እንደውም ለአይሁድ ለመረጣቸው ካህናት መንፈስን ጥበብን ሰጥቷቸው እንዴት እንደሚሰፋ እንኳን እንዴት ከለርን እንኳን እንደሚመርጡ የሚነግራቸው ለዚህ ነው። ክራይስትን ከሩቅ እንዲያዩ ክራይስትን ሪፕሬዘንት ስለሚያደርግ አዲስ ኪዳንን ሪፕሬዘንት ስለሚያደርግ በጣም ተጠንቅቀው ነበር። ለዚህ ነው ሙሴ እንዳየኸው ያለው። ምክንያቱም ክራይስትን ማጉደል ነው። እንዳየኸው ትንሽ የራስህን ጥበብ እንዳትጠቀም፣ ምክንያቱም እያንዳንዱ ነገር ክርስቶስን ስለሚያመለክት። ስለዚህ እግዚአብሔር ነው በመጀመሪያ ስለ ቅባት የተናገረው። ዘጸአት ላይ 30:22 ጀምሮ ስትመለከቱ እኔ አነበዋለሁ፣ እናንተ ዝም ብላችሁ ስሙኝ፣ ምክንያቱም ሁሉን ስለማላነበው። እግዚአብሔር እንደዚህ አለው ለሙሴ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። እግዚአብሔር ማንን? ሙሴን። አንተም ክቡሩን ሽቶ ውሰድ፣
የተመረጠ ከርቤ 500 ሰቀል ግማሽ ጣፋጭ ቀረፋ 250 ሰቀል የጠጅ ሳርም እንዲሁ 250 ሰቀል ብርገድም 500 ሰቀል እንደ መቅደሱ ሰቀል ሚዛን የወይራ ዘይት እንደ የኢን መስፈሪያ ተወስዳለ በቀማሚው ብልሃት እንደ ተሰራ ቅመም የተቀደሰ የቅባት ዘይት ታደርገዋለ የተቀደሰ የቅባት ዘይት ይሆናል ይላል እግዚአብሔር ነው ይሄንም ይለው ስለዚህ ወደ ታች ወረድ ብሎ የመገናኛውን ድንኳን የምስክሩንም ታቦት ገበታውንም እቃውንም ሁሉ መቅረዙን ሁሉ እቃውን ተቀባዋለህ ይለው በዚህ ዘይት አኖይንት ታደርገዋል ወገኖች የእግዚአብሔር ቤት እግዚአብሔር የሚቆጣጠረው ቤት ነው እግዚአብሔር የሚያየው ቤት ነው እግዚአብሔር የቀባው ቤት ነው የቅዱሳን ህብረት እግዚአብሔር የቀባው ነው ሃሌሉያ የተለየ ህብረት ነው እንደ አንድ ኮሚኒቲ የምናይ ከሆነ ተሳስተናል እግዚአብሔር ሁሉን ነገር ቀባዋል የተቀደሰ ነው አኖይንት አድርገው ነው ያለው ካህናቶቹን ብቻ አይደለም እያንዳንዱን ነገር አኖይንት አድርገዋል ሃሌሉያ ምን ማለት እንደሆነ ታቃላችሁ ማንንም ወደዛ እግሩን ሲያስገባ የተቀደሰ ቦታ ነው ዝም ብሎ እንዳልሆነ ሊናገረው ስለፈለገ እያንዳንዱ ነገር በእግዚአብሔር አኖይንት ስለተደረገ የሚነካው ሁሉ በዛ ስፍራ ላይ ይቀደሳል ኢየሱስ ጌታ ስለዚህ ሙሴን እንዲህ ብሎ ተናገረው እንደገና ወረድ ብሎ 32 ላይ አብሶ 31 ጀምሮ ለእስራኤል ልጆች እንዲህ ብለ ተናገር ይህ ለልጅ ልጆቻቸው የተቀደሰ የቅባት ዘይት ይሁንልኝ በሰው ስጋ ላይ አይፍሰስ እንደ እርሱም የተሰራ ሌላ ቅባት አታድርጉ ቅዱስ ነውና እያለ ይቀጥላል ሌላ ቅባት አታድርጉ ይላል ወገኖቼ ሁሉም መዘርዘር አልችልም ግን አንድ ሁለት ሶስቱ ልንገራችሁ ራሱ ቅባቱ የተቀመመበት በከርቤ ይላል ከርቤ እንደ መንጫ ይጠቀሙበታል በድሮ ጊዜ አብሶ ሴቶች ዲቶክሲፋይ የሚያደርጉበት ነው እና እንደውም አይታችሁ ከሆነ አስቴር ላይ የመንጻታቸው ወራት 6 ወር ያህል በከርቤ ዘይት 6 ወር በጣፋጭ ሽቶና በልዩ ልዩ በሚያነጻ ነገር ይፈጽሙ ነበር እንደ ሴቶች ወግ ይላል ዲቶክሲፋይ የሚያደርግ ነው የሚያነጻ ነው መንፈስ ቅዱስ ወገኖቼ ከርቤው የሚያመለክተው መንፈስ ቅዱስ አሐዛብ በመንፈስ ቅዱስ የተቀደሰ ሰው የተቀደሱ የተወደዱ መስዋዕት ሊሆኑ እግዚአብሔር ለእግዚአብሔር ወንጌል እንደ ካህን ያገልግሉ ይላል ኢየሱስ ጌታ ነው ቅባቱ ወገኖቼ የሚቀድስ ቅባት ነው አሜን ወገኖቼ ቅባቱ ይቀድሳል መንፈስ ቅዱስ ይቀድሳል እንግዲህ ቅባት መንፈስ ቅዱስን ነው የሚያመለክተው በዛን ጊዜ ኢየሱስ ጌታ ነው ሃሌሉያ ክብር ለኢየሱስ ይሁን ሮሜ 15 ላይ 15 ነው ያለው ያ አሕዛብ በመንፈስ ቅዱስ ተቀድሰው ይላል በመንፈስ ቅዱስ ስለዚህ መንፈስ ቅዱስ አንዱ ስራው ይቀድሳል ሃሌሉያ ሌላው ጣፋጭ ቀረፋ ህይወትን የሚያጣፍጥ እንደሆነ መንፈስ ቅዱስ ቅባቱ ህይወትን ያጣፍጣል እስቲ አሜን በሉ ሃሌሉያ የእግዚአብሔር መንፈስ ህይወትን ያጣፍጣል ኢየሱስ ክርስቶስ ጌታ ነው እና ብዙን እያለ የሚወርደው አለ እኔ እስከዚህ ካልኳችሁ በቂ ነው ሌላው እዚህ ላይ አንድ ስለ ቅባት ስንነጋገር ቅባት ጥንቃቄ የተሞላው በተሞላ መንገድ መዘጋጀት እንዳለበት ለሙሴ ነግሮታል የእግዚአብሔር ቤት እንደ መሰላ አትሰራው በመሰለኝ አትሰራውም እስቲ አሜን በሉ ወገኖች የእግዚአብሔር ቤት በእግዚአብሔር ቃልና እውነት እንጂ ዓለም ወይም ደግሞ ሰዎች ደስ እንዳላቸው የሚያደርጉት አይደለም ስለዚህ ወገኖች በቤታችን እንኳን እንደፈለግን መሆን እንችላለን በእግዚአብሔር ቤት ግን ጥንቃቄ መውሰድ አለብን እስቲ አሜን በሉ አሜን ወገኖች ምንም ነገር ስታደርጉ አገልግሎት ላይ
ቤታችሁ እንደምትሆኑት ልትሆኑ አትችሉም። እግዚአብሔር ምን አለው? ጥንቃቄ በተሞላው መንገድ ቀመመው አለው። ቅባቱ በጥንቃቄ መያዝ እንዳለበት የሚያመለክት ነው ወገኖች። ምክንያቱም በጥንቃቄ ምን በለው ይላል? ቀመመው። ኢየሱስ ጌታ ነው። ለዚህ ነው ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ ምን አትበሉ ይላል? አታሳዝኑ። ኢየሱስ ክርስቶስ ጌታ ነው። ሌላው ይሄን ተናግሬ ልለፍ። እዚሁ ላይ ዘጸአት ላይ ሌላ ተመሳሳይ ቅባት እንዳትቀምማለው። ሌላ ተመሳሳይ ቅባት ወገኖቼ፣ የእግዚአብሔር ቅባት የእግዚአብሔር አሰራር ልንለውጠው አንችልም። ቅባቱን ወገኖቼ በሌላ ቅባት ልንተካው አንችልም። ጮኸን ቅባቱን ልንተካው አንችልም። ልዩ ድምፅ አውጥተን መዝሙር ስለዘመርን ቅባቱን አንተካው። ቅባቱ ወገኖቼ ከላይ የሚመጣ ነው። ቅባቱ መንፈስ ቅዱስ ራሱ እንደወደደ የሚያደርግ ነው። አንዳንዴ ወገኖቼ በዚህ ዘመን ስፔሻሊ ተመሳሳይ ቅባት ምን ነው አያችሁኝ? መጽሐፍ ቅዱስ 32 እዛው ላይ ሌላ ምን ይላል? እዛው 32 ቁጥር ላይ ሌላ ቅባት አታድርጉ ይላል። ሪፕሌስ አታድርጉት፣ ሰብስቲቲዩት አታድርጉት። አይለወጥም፣ አይቀየርም። ቅባቱ የእግዚአብሔር ቅባት ነው። እናንተ የምታመጡት ቅባት አይደለም። አያችሁ ወገኖቼ፣ ስሜትን በሚያነሳሳ ነገር ቅባትን ልንተካው አንችልም። ልድገሞ፣ ስሜቶቻችንን ስለሚያነሳሱልን ማንም ቢሆን የኛን ስሜት የሆነ አለ። ምክንያቱም ስሜት አለን፣ እግዚአብሔር በስሜታችንም እናመልከዋለን። ኢየሱስ ጌታ ነው። ምክንያቱም ከመንፈስ የሚወጣ እኔ ማምነው እንደዛ ነው። ከመንፈስ የሚወጣ ነገር ሁሉን ነገር አልፎ ይሰራል። አካሌ ሁለ ነገሬ መንፈስ ቅዱስ እግዚአብሔር ይክበር ብዬ በእጄ ሳነሳ ሁሉ ነገር ሪስፖንድ እያደረገ ነው። ግን ስሜቴ እጄን ሊያስነሳ ይችላል፣ እልል ሊያስብለኝ ይችላል። ቅባቱን ግን ሊተካው አይችልም። ቅባቱ ሲመጣ ወገኖቼ መፈታት ይሆናል። ቅባቱ ሲመጣ መልስ ይሆናል። ቅባቱ ሲመጣ ቀንበር ይሰበራል። ቅባቱ ሲመጣ ይፈውሳል። አሜን ነው ወገኖቼ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ቅባቱን የሚተካ ሌላ ቅባት እንዳትሰራ አለ ወገኖቼ። በእግዚአብሔር ፊት እነግራችኋል፣ በዘመናችሁ የእግዚአብሔርን ቅባት ለመተካት አትሂዱ። ስፔሻሊ ለአገልጋዮች ለኛ ከባድ ነው፣ ከባድ ነው። አያችሁ፣ በቃ ሰው ዛሬ ደግሞ በዚህ ዘመን ደግሞ ስሜታዊ ሆኗል። በነፍስ በመንፈስ እግዚአብሔር እንድንባረክ ይፈልጋል። በሰጋችንም በሰውነታችንም እግዚአብሔር እንድንባረክ ይፈልጋል። ነገር ግን ተመሳሳይ የሆነ ቅባት እንዳትቀምም አለው፣ እንዳትቀምም። ኢየሱስ ጌታ ነው። ወደ በኋላ ስመጣበት በደንብ እናወራለን። ስሙ የተባረከ ይሁን። ሌላው እዚሁ ላይ ስንመለስ እግዚአብሔር ለቀባሁት የሚቀባ እግዚአብሔር ነው። እስቲ አሜን በሉ። የሚቀባ እግዚአብሔር ነው ብላችሁ እስቲ ተናገሩ። አሁንም ድገሙት። የሚቀባ እግዚአብሔር ነው በሉ። አገልጋይ አይቀባህም፣ አገልጋይ አይቀባሽ። የሚቀባ ማን ነው? እግዚአብሔር ነው ወገኖች። ዛሬ በዚህ ዘመን ስፔሻሊ በጣም ትልልቅ ድፍረቶች አሉ፣ ትልልቅ ድፍረቶች። የሚቀባ እግዚአብሔር ነው። አዎ፣ እግዚአብሔር አገልጋዮቹን አዞ እነሱ ምስክር ይሆናሉ፣ ያጸኑታል። የሚቀባ ግን እግዚአብሔር ነው። እስቲ አሜን በሉ።
አሁንም ደግማችሁ በሉ የሚቀባ እግዚአብሔር ነው። አሁንም ደግሙ የሚቀባ እግዚአብሔር ነው በሉ። ቅባት ከየትም አይመጣ። ቅባት ከየትም አይመጣ። ማንም ከየትም ቦታ ሊያመጣው አይችልም። የሚመጣው ከላይ ነው። እስቲ አሜን በሉ። ሃሌሉያ። የጌታ መንፈስ በኔ ላይ ነውና ለድሆች ወንጌልን እሰብክ ዘንድ ምን ብሎኛል? ቀብቶኛል። ማን ነው ቀቢው? እግዚአብሔር ነው። ኢሳይያስ 61:1 ላይ እንደዛ ይላል። እግዚአብሔር ለቀባውት አሁን እንደሚለው እንዳነበብ ነው የቀባን ሐዋርያው ጳውሎስ 2 ቆሮንቶስ 1:21 ላይ ምን ይላል? የቀባን ማን ነው ይላል? እግዚአብሔር ነው። መርጠውን አይደለም ኑ ብለውን። አንዳንዴ ወገኖቼ በቃ ድሮ በጣም የሚገርማችሁ ነገር ያንግ በነበርን ጊዜ ቅባትን በጣም እንፈልግ ነበር። እና አንዱ ትልቁ ነገር የምናደርገው አገልጋይ ሲመጣ በቃ አይኑን ነው የምናየው። አይኑን አውጣ ቅባት። አሁን በጠራኝ ካሁን ምንም የለ። የሚቀባ እግዚአብሔር ነው። አንድ ቀን 2-3 ሆነን አንድ እግዚአብሔር ሰው ይዞን ገባ። ሲያየን ጥሩ ነገር እንዳለ ሲያይ የሚያድግ ነገር እንዳለ ሲያይ ይዞን በጾም ጸሎት ገባና የመጀመሪያ የእግዚአብሔርን ድምጽ የሰማሁት አገልጋይ እንደምሆን የዛን እዛሩም ውስጥ ነው። ያውም ደግሞ ዛሬ የምሆነው በሙሉ ነው የተናገረኝ እግዚአብሔር። ወገኖቼ የሚቀባ እግዚአብሔር ነው። እግዚአብሔር ትልቅ ነው ወገኖቼ። የቀባቸውን አትዳሱ የሚል እንደገና 105 ላይ የቀባዋቸውን ነው የሚለው። እግዚአብሔር ነው ቀቢ። ክብር ለእግዚአብሔር ይሁን። አያችሁ ሳሙኤል ትልቁ ከእግዚአብሔር ጋር የተላለፈው ብዬ የምለው ሙሉ የሆነውን የእግዚአብሔርን ድምጽ አልሰማም ነበር። ወገኖች ቤት ደረሰ ሰይጋ እንጂ ሙሉን የእግዚአብሔርን ድምጽ አልሰማም። ስለደረስክ የሆነ ነገር ስላየ ኮምፕሊት የሆነ ነገር ላታይ ትችላለህ። ደርሷል። ገባችሁ? ትክክል ነው። እሰይ ጋ ነው የመጣውም ልጆቹም ነው የመጡት። ትክክል ነው። It doesn't mean ግን እግዚአብሔር ቀጥሎ አይናገርም ማለት አይደለም። እሺ ማን ነው ማለት ነበረበት? ማንን ነው መቀባው? ወገኖች አንዱ ትልቁ የምንሰተበት past experience ልክ ሳውል እንትናን ሲያየው የሆነ አይታቸዋል። አንዳንዴ ብሽ እንትናን ማየት ጀመረ። ሳውልን በኤልያፍ ላይ ሳውልን አየው። አያችሁ past experience ያለፈ experienceው ይኸው እግዚአብሔር የቀባዋል። እግዚአብሔርም ነው አለ እኔ ነኝ የምቀባው አንተ አይደለህም አለ። ቀቢ እኔ ነኝ። እግዚአብሔር ግድ አይለውም። ካፉ ወጥቷልና ባክ በቃፌ ወጥቷል እንዶ አገልጋይ አይደለውም ቢሎ ኖ በቃ አንተ ፊትህን አይታል እኔ ግን ልብን ነው ማየው ኩላሊትን ነው ማየው። እግዚአብሔር አምጣ አለ አንዴ ቀራለ ዳዊት መጣ ተቀባ። ወገኖቼ የሚቀባ እግዚአብሔር ነው። ቅባት ከእግዚአብሔር ነው የሚመጣው። ቅባት ከየትም አይመጣም። ከሰሜን ከምስራቅ ከደቡብ ወገኖቼ የትም አይመጣም። ቅባት ከእግዚአብሔር ነው። ቅባት በኃይለኛ ጉባኤ ውስጥ ሊቀባህ ይችላል። ቅባት ዛፍ ስር ሊቀባህ ይችላል። ቅባት ቤት ውስጥ ሊቀባህ ይችላል። አሜን ወገኖቼ። ነገር ግን ከእግዚአብሔር ይሁን። እግዚአብሔር ነው የሚቀባው። ክብር ለአምላካችን ይሁን። ስለዚህ ቅባት ምንድነው የሚያደርገው ካልን መለኮት በመድር ለሰዎች የእርሱን ሐሳብና ዓላማ ይፈጽሙ ዘንድ እንዲችሉ መለኮታዊ ኃይል ጥበብ ብቃት ሞገስ ስልጣንን የሚሰጥበት ነው። ቅባት ካለ የእግዚአብሔርን ዓላማ እናስፈጽም ዘንድ ፓወር አለ አውቶሪቲ አለ። ሃሌሉያ ወገኖቼ ቅባት ካለ አውቶሪቲ አለ። ምንም አይነት ከፊትህ ቢቆም ምክንያቱም አውቶሪቲ ዘን ይወጣው ስላንተ አይደለም ስለ ቅባቱ ባንተ ላይ እግዚአብሔር ሊያደርገው ስላለ ከፊትህ ይወጣል። ኢየሱስ ጌታ ነው። ለዚህ ነው ጌታ
إيسوس يجي ثامن فس بني لا إنه قدم الدانبب لدوتش وانجيل نسب كذن كبتونيا لتحسروا مفتاتن لوروتشن مايتن نسب كذن يتا تكوتن نس أوت أذن يتوددة تشونم يجي ثان آمت نسب كذن لكونيا لال كبات كله وجنوتش سلطانال أوتوريتيال يسوس كريستوس جي ثان كبات كله ميشن الله منفس لينورنا ليادربن يشلال عندو هين سموي منفس لينوربن ليادربن يشلال نجرجن دغمو كبتو ليلكن يسفل لغا منفس لادربن ولاتشن يهون ميشن كاليلا كالساتن اندفلجن مدرغان نشل authority لسات يسفل لغا منفس قدوس قبطو لانداندوچو ليو يهونه تلكو يسطاچوال سلازي ليو يهونه تلكو سيسطاچو هايل باور كفيتاچوال لذي نو قيروسن اغزابيل لقبات احزابنم بفيتو اسغزا زند يسوع كريستوس كيتان قبات ياسغزال استي امين بل قبات ياسغزال الغزا ياله يو انداندي بقى كهونه نجر كقومت كهونه نجر تن مينقسوا الله ينقحال بقى ياطاطلحال مندنو سو جام يالو ني ليل يفلغال جن اغزابهر قباتون كاسقمطه ياسغزال استي امين بل بتشا انت قباتون فلغ ብቻ አንተ ቅባቱ ጋር ሁን ቅባቱን ፈልግ እግዚአብሔር ያስገዛል እስቲ አሜን በሉ ይሄን እናገረው በሁሉ ኤሪያ ወገኖቼ በየትኛውም ቦታ በትምርት በስራ ቦታ ስትወጡ ስትገቡ ሊሆን ይችላል ቅባቱ ካለ ነገሮች መገዛት ይጀምራሉ እስቲ አሜን በሉ ሃሌሉያ ቅባት ወገኖቼ ከስሜት መነቃቃት ያለፈ ነው ቅድምም ተናግሬዋለሁ በሰማይ መገለጥ ጥበብና ማስተዋል የተሞላ ነው ቅባት ያለበት ሰው መገለጥ ጥበብ ማስተዋል የእግዚአብሔር ዕውቀትን ይሞላል የታሰሩትን ይፈታል በመናፍስት ላይ ኃይል ይገለጣል ከበሽታ ከደዌ ሰዎችን ነጻ ያወጣል እሱ ላይ ራሱ ሰውነቱ ላይ ይሄ መንፈስ ቅዱስ በኃይል በቅባቱ በጣም እየጨመረ ሲመጣ ኢንቴንሲቭ ሲሆን بحايل يجمّر سيمتا بشتا راسو مدرك يجمّر بوست استي آمين بلو مكنياتم قباتونو يسوس كريستوس كيتانو سلزي اقزيابي هير لك أبباهوت آهزابنم بفيتو آسغزازن ينغستاتنم وقب افتازن بروچ من دايز زغو مزجاوچ من بفيت اكفتزن كأني جولياس كت لك إروس اندي هلال هاليلويا اندي هلال በፊትህ እሄዳለሁ ተራሮችን ትክክል አደርጋለሁ የናስ ደጆችን እሰብራለሁ የብረቱንም ሞርወሪያ እቆርጣለሁ ወገኖቼ ቅባት ያለው ሰው እግዚአብሔር ከፊቱ የሚቀድምለት ሰው ነው ቅባት ካለ እግዚአብሔር ከፊት አለ እስቲ አሜን በሉ ቅባት ካለ እግዚአብሔር ከፊት አለ እግዚአብሔር ከፊት ይወጣል ቅባቱ እግዚአብሔርን ያወጣል ከፊት ወገኖቼ ቅባት ያለበት ሰው ሁልጊዜ እግዚአብሔር የሚቀድምለት ሰው ነው ወገኖቼ በእናንተ ላይ ይሄ እንዲበዛ ቅባቱን በይበልጥ በህይወታችሁ ላይ እየጨመረ እንዲሄድ እግዚአብሔር ሁልጊዜ ከፊታችሁ እንዲወጣ ከፈለጋችሁ ቅባቱ ሞር በህይወታችሁ ላይ እንዲበዛ ጸልዩ ሃሌሉያ ቅባት ካለ እግዚአብሔር ከፊት አለ ማለት ነው ለዚህ ነው ተደጋጋሚ በፊትህ እሚለው እዚሁ ላይ ከአንድ እስከ 3 ባለ ቁጥር ላይ ተደጋግሞ የሚነገረው በፊትህ እሄዳለሁ ኢየሱስ ክርስቶስ ጌታ ነው ቅባት ካለ እግዚአብሔር ከፊት አለ እግዚአብሔር አለ ማለት ደግሞ ሁሉ አለ ማለት ነው ወገኖቼ ቅባቱ ካለ ሁሉ አለ ምክንያቱም እግዚአብሔር አለ ማለት ነው እግዚአብሔር ካንተ ጋር ነው እግዚአብሔር ካንተ ጋር ነው ማለት ችግሮች
የተለያዩ ፕሮብሌሞች እየተቃጠሉ ይሄዳሉ እየለቀቁ ይሄዳሉ ለዚህ ነው ወገኖቼ ቅባት ያለበት ሰው ተግዳሮት አለበት አያችሁ የእግዚአብሔር መውጣት ያስፈልገው ለምንድን ነው ቅባቱ ገባችሁ ለምንድን ነው የተቀባ ሰው ቻሌንጅ አለበት የተቀባ ሰው ተግዳሮት አለበት ይሄንን በደንብ አድርጋችሁ በልባችሁ ጻፉ ቅባት ከፈለጋችሁ ተግዳሮትም እንዳለ አስቡ ተቃውሞ ይነሳል ልክ መቀባት ስትጀምር ቅባቱ ባንተ ውስጥ በጣም እየጨመረ ሲሄድ ዙሪያ መነሳት ይጀምራል መናፍስቶች አይወዱ መናፍስቶች አይወዱም ዲመንስ አይወዱም ምክንያቱም ስራቸው ሊፈርስ ነው ሰዎች አይፈልጉም ምክንያቱም በብርሃን ሊገለጡ ነው ጨለማው ሊገለጥ ነው ተንኮል ሊገለጥ ነው ክፋት ሊገለጥ ነው ስለዚህ አይፈልግም ሰው አይፈልግም መናፍስቶችም አይፈልጉም ዓለምም አትፈልግም ምክንያቱም ስራዋ ሊገለጥ ነው ስለዚህ ቅባት ያለበት ሰው አታልፍም አትሄድም አትወጣም ለዚህ ነው ትግል ያለው እኔ ያው አርፌ የተቀመጥኩት ሰው ነበር ልክ አገልጋይ ነህ ሲባል ሰልፍ ጀመረ አይደለም ለነገሩ አገልጋይ ተብሎ ገና ሲጀመር ሰልፍ ነው የጀመረው ሰልፍ እንዴ አንዳንዴ በጣም ግራ እስኪገባኝ ድረስ እንዴት ነው ነገሩ አልገባኝም ነበር ለካ ተግዳሮት አለው ለካ ቅባት ወገኖቼ የእግዚአብሔርን ክብር ብቻ አይደለም የሚስበው መናፍስትንም ይስባል መናፍስትም አቴንሽን ማድረግ ይጀምራሉ ልክ ይሄ ወደ እንትን አዙር እንደሚል ቀስታቸው ማዞር ይጀምራሉ ወገኖቼ ዳዊት አርፎ የተቀመጠ የእግዚአብሔር ሰው እረኛ ምንም በቃ ደስ የሚል ህይወት የሚኖር በቃ ምንም ነገር በቃ ቁንጅናውን ጠብቆ የሆነ በቃ ደስ የሚል ከበጎች ጋራ እንደ ፎቶ ቢኖር ዛሬ 10 ፎቶ እንዲህ የተነሳ በቃ ከበጎች ጋር ነው ምንም ችግር የለበትም ቅባት ሲመጣ ግን ሰልፍ መጣ ቅባት የጀመረ ጊዜ ሰልፍ መጣ ማ የገዛ ወንድሞቹ ይብን አንተ ተንኮለኛ ይለዋል ቅባት እኮ የሌለ ጊዜ እኮ ምንም እንደዚህ የተባለበት ነገር የለም አልተጻፈ ቅባት ሲመጣ ሳኦል ተነሳ ካንድም ሁለቴ በጦር ወረወረበት ምን ቅባት ወገኖቼ ቅባት ተግዳሮት አለበት ለዚህ ነው እግዚአብሔር ከፊት እወጣለሁ የሚለው አንድ ነገር ልንገራችሁ ቅባት በህይወታችሁ እየጨመረ ሲመጣ እግዚአብሔር ኢንቪዚብል የሆነው እግዚአብሔር ቪዚብል መሆን ይጀምራል ማየት ትጀምራላችሁ ሃሌሉያ የእግዚአብሔርን ማዳን ማየት ትጀምራላችሁ በህይወታችሁ ሲያስጥላችሁ ታያላችሁ ኢየሱስ ክርስቶስ ጌታን ጦር ሲወረወር ወደዚህ ያደርጋል በዚህ ሲወረወር ወደዚህ ያደረገው ሃሌሉያ የእግዚአብሔርን ማዳን ማየት ትጀምራላችሁ ለዚህ ነው ቂሮስ ንጉስ ነው ንጉስ ምን ያስፈልገዋል በቃ አይደል እንዴ ብቻው ነገር ግን መናፍስቶች በጦሩ ባለው ጋሻና ጦር አይመታቸው ስለዚህ እግዚአብሔር እንደሚያስፈልገው ያቃል ቅባት እንዳልኩት መናፍስትን ፊታቸውን ወደናንተ እንዲያዞሩ ያደርጋል ስለዚህ እግዚአብሔር እሱ ራሱ ሜክ ሹር ይሆናል ከናንተ ጋር ቅባት ልክ ሲቀባችሁ ከፊታችሁ ይወጣል ምክንያቱም ተግዳሮት ስላለ ወገኖቼ ቅባት እግዚአብሔር ፊታችሁ እንዲወጣ ያደርጋል ስለዚህ ወገኖቼ ኤርሚያስ በጣም የሚገርመው ነገር ምንም አልፈልግም ያለ ሰው ነው እኔ ታናሽ ብላቴና ነኝ ምን ያስፈልገኛል እኔ ባክተወኝ ሲለው ኖ እኔ ከማጸን ጀምሩ ለይቻለሁ ብሎ አለውና እነሆ ቃሌን ባፍ ውስጥ አኖራለሁ ቃሌን ባፍ ውስጥ አኖራለሁ ፈልጋለሁ ብሎም አይደለም እግዚአብሔር ነው ወገኖቼ እግዚአብሔር ነው የቀባው እግዚአብሔር ነው የመጣው እሱ ፈልጎ አይደለም ነገር ግን ቃሌን አኑር ያለው እኖ ተነቀልና ታፈር ዘንድ ታጠፋና ትገለብጥ ዘንድ ትሰራና ትተክል ዘንድ በአዛ መንግስታት ላይ ዛሬ አድርጌሃለሁ አለው the minute ይሄ መሆኑን ሲያይ መናፍስቶች አሁን እስራኤል ህዝቡ አገነስት በሱ ላይ መምጣት ጀመሩ እግዚአብሔር ግን አስቀድሞ እንደዚህ አለው እንደውም ዛሬ አድርጌሃለሁ
I have appointed you today over nation and kingdom ይሏል ይሄ appointed you የሚለው ተመሳሳይ ቃል አለው anointing ከሚለው ጋር ዛሬ ለይቻለሁ ዛሬ ለይቻለሁ ነገር ግን አለው እግዚአብሔር ሲያስጠነቅቀው ከዛ ብዙ ከተናገረ በኋላ እታች ላይ ወርዶ 19 ላይ ካንተ ጋር ይዋጋሉ ቅባት በሰላም መኖር እንዴ ቅባትን ታዲያ ትፈልጋላችሁ በሰላም እኮ በቃ በምንም በቃ ኖሮ አግብቶ መውለድ የሚችልውን ሰው ለይቻለሁ አለው ተነቅል ታፈርስ ዘንድ ተገለብት ተሰራ ዘንድ አለውና ከዛ እግዚአብሔር እንደዚህ ያለው ይዋጋሃል ቅባት ውጊያ ያመጣል እኔ ምነግራችሁ ወገኖቼ እችላለሁ ይሄን እኮ ላልፍኮ እችላለሁ ምነግራችሁ የማይቀር ነገር ስለሆነ ነው ቅባትን የምትፈልጉ ከሆነ ውጊያ አለ አጠገብህ ያለው ሊነሳ ይችላል ዳዊት ወንድሞቹን የተነሱበት መናፍስት ወገኖቼ ያላቸው ነገር ሁሉ ይጠቀማሉ አንተን ለማስቆ እግዚአብሔር ግን እንደዚህ አለ ሁሉ ጊዜ ቅባት ካለ እግዚአብሔር ምንድነው የሚለው እኔ ካንተ ጋር ሆናለሁ እግዚአብሔር ከኔ ጋር ነው በሉስቲ ሃሌሉያ ወገኖቼ ቅባት ስላለብሽ እግዚአብሔር ካንቺ ጋር ነው ሃሌሉያ እግዚአብሔር ካንተ ጋር ነው የሚሆነው the more የእግዚአብሔር ቅባት እየጨመረ ሲሄድ ሁሉ ጊዜ ነው የምንለው አንዳንዴ እንደው ለንትን ይሆናል ይቻላል እነዚህን አልፎ መሄድ አለመናገር the more ቅባቱን ስትፈልግ the more ሰልፍም እየመጣ ነው በህይወቴ አይቻለሁ ያላየሁትን አይደለም ነግራችሁ until now ቅባቱ እየጨመረ ሲመጣ አቁም የሚልህ ነገር ይመጣል እግዚአብሔር ነገረውና ታፈርሳለህ ተነቅላል ምን ያስፈልጋል ታፈርሳለህ ተነቅላል ያንንም አይነቅለው ነገር ግን ነው አንተም አትችላቸው ውጊያዎች አሉ አለ እኔ ግን ካንተ ጋር ሆናለሁ አለ ሃሌሉያ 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 እግዚአብሔር ካንተ ጋር ይሆናል እግዚአብሔር ካንቺ ጋር ይሆናል ቅባቱ እግዚአብሔርን ከፊትህ ያወጣዋል ለዚህ ነው ቂሮስ ምን አለው ከፊትህ ወጣለሁ ምን ያስፈልጋል ከተቀባ በኋላ ተራሮች አሉ አታልፍም አትሰራም ምሚልህ አለ እኔ ይሄን ሁሉ አውቃለሁ አስቀድሜ ማይቻለሁ ስለዚህ ከፊትህ ወጣለሁ አለ እግዚአብሔር የተባረከ ይሁን እግዚአብሔር አንዱ ትልቁ እርግጠኛ መሆን የሚፈልገው እሱ ራሱ ካንተ ጋር መሆነን ነው ስለዚህ ቅባት ሲልክ ቅባት በህይወት ሚሽን ሲሰጥ እግዚአብሔር ካንተ ጋር ነው አሜን በሉ ወገኖቼ ሚሽን ሲሰጣችሁ እግዚአብሔር ከናንተ ጋር ነው ኢየሱስ ክርስቶስ ጌታ ነው ቀብቻለሁ ዛሬ አድርጌሃለሁ አለ ስለዚህ ዛሬ አድርጌሃለሁ ካለ በኋላ ካንተ ጋር ይዋጋሉ ነገር ግን አድን ዘንድ እኔ ካንተ ጋር ነኝና ድል አይነሱም እስቲ ድል አይነሱኝም በሉ ሃሌሉያ አሜን ኢየሱስ ክርስቶስ ጌታ ነው ቅባቱ ካንተ ጋር ስላለ ድል አትነሳ ሰልፍ የለም አለልህም ሰልፍ የለም አለልህም ነገር ግን ሰልፉ የሚመራው እግዚአብሔር ግን ከፊት ይወጣል ስለዚህ ቅባት እግዚአብሔርን ከፊት ያወጣል ዘሩባቤልን ብታዩ ወገኖቼ ትልቅ ስራ ሚሽን ተሰጥቶታል የእግዚአብሔርን ቤት እንዲሰራ ሰላም ይነብን ያንዴ ይገርመኛል በእውነት በጌታ ፊት ይሄንን ዛሬ ልንገራችሁ እኔ በቃኝ ያልኩበትን ጊዜ ይሄ ለፓስተርም ነግሬው አላቅም ለወንጌላዊ ባህይልም በቃኝ ያልኩበት ጊዜ አለ በቃ ኢነፍ እንዴ ልክ ቅባቱን በጣም እየጨመረ ሲመጣ ሊያስቆምህም ይታገላል መናፍስቶች ዲመኖች በብዙ ይገለጣሉ ነገር ግን እግዚአብሔር ይመጣና ታቃላችሁ በተንበረከኩበት አይ አም ዊዝ ዩ እኔ ካንተ ጋር ነኝ አለ በቃ እንደገና ተጀምራለህ
ኢየሱስ ጌታ ነው። እንደገና ተቀጥላለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አንዳንዴ ወገኖች በእውነት በጌታ ፊት ነው የምነግራችሁ፣ በቃ መኖር ይቻላል። ኦነስትሊ መኖር ይቻላል። እንደማንም መቶጃን ስቶ መሄድ ይቻላል። በቃ ሰርቶ ሰክሰስፉል መሆን ይቻላል እንደሚባለው በአለም። ነገር ግን የተያዝከው አያያዝ ለየት ያለ ነው። ሃሌሉያ! በቃ ኑሮ አንተ ልትመራው አትችልም። ቅባቱ ነው የሚመራ። ለዚህ ነው ብለ ትቀመጣል። እግዚአብሔር ከዛ ይመጣና ይዳብሳል። ከዛ እንዳንበሳ ትሆናል። ሃሌሉያ! ፊት የሚቆም የለም። እጅ ትጭናለ፣ ሰዎች እንደገና ይፈወሳሉ። ሰዎችን ትመክራለ፣ ሰዎች ይጽናናሉ። ታየዋል። እኔ በጣም የሚገርመኝ በቃኝ ያልኩባቸው ጊዜያቶች ሰዎች ሊትራሊ ቁስላቸው ሲደርቅ አይቻሉ። ሊትራሊ ሰዎች ሲጽናኑ አይቻሉ፣ ሲመለሱ አይቻሉ። እግዚአብሔር ምልክት ሲሰጥ ነው። እግዚአብሔር ከአንተ ጋር ነኝ ሊልህ ሲፈልግ ነው። ስለዚህ ወገኖቼ ቅባቱ እግዚአብሔርን ከፊት ያወጣል። አሜን ወገኖቼ፣ ከፊት ይወጣል። ወገኖቼ እግዚአብሔር ከፊታችሁ ይወጣል። አሁን ለያዛችሁት አገልግሎት ወገኖቼ ቅባቱ ካለ እግዚአብሔር ከፊታችሁ እንደወጣ እወቁ። ከናንተ ፊት ነው እግዚአብሔር ያለው፣ ከፊታችሁ ነው የወጣው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንዲህ ያለው ዘሩባቤልን፣ አንተ ተራራ ምንድነህ አለ። ወገኖቼ ባይዘዌ አንተ ተራራ ምንድነህ የተባለው እግዚአብሔር ስላለለት ነው እንጂ በዘሩባቤል ፊት ምንድነህ ዘሩባቤል ማለት አይችልም። እግዚአብሔር ግን አለለት ለሱ ምንድነህ። እግዚአብሔር ይበልላችሁ። ተራራውን እንደዚህ ይበልል። በዘሩባቤል ፊት ምንድነህ ይበልላችሁ። በማሜ ፊት ምንድነህ ይበልላት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምንድነህ ይበልልህ። እግዚአብሔር እንደዚህ ነው የሚለው። ሳምባዲ ሳምቲንግ ኃይለኛ እንደሆነ እኮ ያውቀዋል። ተራራው የማይገፋ እንደሆነ ያውቀዋል። ነገር ግን ምንድነህ ውህ የማቃለል የማውረድ ቃል ነው። ምንድነህ ምንድነህ? በቃ ወገኖቼ ምንድነህ አለው። እናንተ አይደላችሁም። አሁን ዘሩባቤል ምንድነህ ሊል አይችልም። ዘሩባቤልማ የሚልለት ያስፈልገዋል። ቀጥ ብሏል እኮ ዘሩባቤል እኮ ቆሟል፣ አልቻለም። እግዚአብሔር መጣና ምንድነህ? አንተ ተራራ ደልዳላ ሜዳ ትሆናለህ አለው። ሃሌሉያ! በሽታ ነው። በጌታ በኢየሱስም ቅባቱ ኢንቴንሲቭ ቅባቱ ሲበዛ ወገኖች፣ ቅባቱ በጣም እየጨመረ ሲመጣ ሳታቀው ቁስል ይፈወሳል። ሳታቀው ሌብል የተደረገል በሽታ ሁሉ እየከሰሙ ይመጣሉ። ወገኖች ወዝህ እየጨመረ ይመጣል። ሃሌሉያ! ምክንያቱም ቅባቱ ነው፣ ቅባቱ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ቅባቱ እግዚአብሔርን ከፊት ያወጣል። ዘሩባቤል ምንድነህ አለው። በጣም የሚገርመው እግዚአብሔርም ያልካደው አንድ ነገር ታላቅ ተራራ ነው የሚለው። ችግርህን እግዚአብሔር ቢያቀለውም እንቀላል እንዳልሆነ ሊነግርህ ሲፈልግ ታላቁ ተራራ ነው። ምክንያቱም ነገ ሰው ነሃ፣ ነገ በአንተ ይመስልሃል፣ የሆነ ነገር ልፍ ያልከው ይመስልሃል። እና ታላቅ ነው ተብሎ ይጻፍ አለ እግዚአብሔር። ነገ ዘሩባቤል ምናምን እንዳይል ታላቅ ተራራ ነው። እኔ ነኝ ደልዳላ ሜዳ ያደረግኩት። ኢየሱስ ጌታ ነው። ስንት ምልክት አላችሁ እግዚአብሔር ያስቀመጠው በህይወታችሁ እንዳትረሱት ያደረገ፣ እናንተም ደግሞ እንዳትታበዩ ያደረገበት፣ እሱ ብቻ የምትሉት ከፊት ወጥቶ ደልዳላ ሜዳ ያደረገ ኢየሱስ ክርስቶስ ጌታ ነው። ስለዚህ ቅባቱ እግዚአብሔርን ከፊት ያወጣል። ቅባቱ ሌላው በሮችን ይከፍታል። ጥርቅም ያለ በር ወገኖቼ ቅባቱን ጠይቁ። ጥርቅም ያለ በር ብርግድ ይላል። እስቲ አሜን በሉ። ቅባቱ ነው። ቅባት ካለብህ በር ተዘጋብኝ ሳይሆን በሮች ተከፈቱ ትላል ሐዋርያው ጳውሎስ። ታላቅ የወንጌል ስራ ተከፍቶልኛል አለ። ቅባቱ እኮ ነው። አይ ቅባቱ ካለ ተዘጋብኝ አትልም። ፍልሜ አለ ይናገራል ራሱ። ነገር ግን ተከፍቷል ይላል። በር ወገኖቼ ብዙ ጊዜ የሚያመለክተው ለዚህ ነው። ምን አለው? በሮች እንዳይዘጉ መዝጊያዎችን በፊት እከፍት ዘንድ አለው። በር
ሁሉ ግዜ ወደ አዲስ ምዕራፍ የሚያስገባ ነው። አሜን ወገኖች። በር አዳዲስ ልምዶች፣ አዳዲስ በረከት፣ አዳዲስ መነቃቃት በህይወት ያመጣል። ወደ አዲስ ነገር እንድትገባ የሚያደርግ ነው በሮች። ወደሚቀጥለው ወደ ሌላኛው ደረጃ ሌቭል የሚያሻግር ነው በር። በዚህ ትርጉም ማለት ነው ወደ ሌላ ሌቭል እንድትገባ፣ ወደ ሌላ አዲስ ነገር እንድትገባ ቅባቱ ያደርጋል። ሃሌሉያ። ስለዚህ ቅባቱ የተዘጉ በሮችን መክፈት ነው። ዛሬ የተዘጋባችሁ በር የምስራች ነግራችኋል፣ ከቅባቱ የተነሳ ይከፈታል። አያ አሜን አላላችሁም? አሜን በሉ ወገኖቼ፣ አምናችሁ አሜን በሉ። ምክንያቱም በሮችን እግዚአብሔር ነው የሚከፍተው፣ ማንንም አይዘጋው። ማንም ምንድነው ያለው? በሮችን እንዳይዘጉ መዝጊያዎችን በፊት እከፍት ዘንድ ከፊት ወጥቻለሁ አለው። የሚገርመው ነገር ምን ይላል? በፊት አስከዘን የነገስታትንም ወገብ እፈታ ዘንድ። አየ ያንተ ዶክመንት ያንተ ነገር የያዘ ነገስታት ቢኖር ይለቀዋል። አይችልም፣ ምክንያቱም ቅባቱ እንዲለቅ ያደርገዋል። ወገኖቼ ቅባቱ በሮችን ይከፍትላችኋል። የተለያየ በር የተዘጋባችሁ የእግዚአብሔር ቅባት በእናንተ ላይ በኃይል ሲመጣ በሮች አውቀው ይከፈታሉ። ኢየሱስ ክርስቶስ ጌታ ነው። ሊከፈቱ የማይችሉ በሮችን ቅባቱ መክፈት ይጀምራል። ሃሌሉያ። አይሆንም የተባሉ ነገሮች በዚህ ሳምንት አይሆንም የተባሉ ነገሮች ዛሬ እናገራለሁ፣ ይሆናል። የተዘጉ በሮች ይከፈታሉ። እስቲ እጆቻችሁን ከፍ አድርጉና በኢየሱስ ክርስቶስ ስም እግዚአብሔር አምላክ በእናንተ የተዘጋውን በር ከፊት ወጥቶ ይበርግደው። በኢየሱስ ስም ይበርግደው። በኢየሱስ ስም ይበርግደው። ሃሌሉያ። ለሌሎች ቢታገሉ የማይከፈት በር ለእናንተ ይከፈታል። ከምን የተነሳ? ከቅባቱ የተነሳ። እህቴ ስራ ቦታ ቅባቱን ተለቅልቀሽ ሂጂ። ቅባቱን ተለቅልቀ ሄድ። አሜን ወገኖች። የእግዚአብሔርን ቅባት በህይወታችሁ በማለዳ ቅባት በኔ ላይ ይፍሰስ በሉ። ሃሌሉያ። ኢየሱስ ጌታ ነው። ለእናንተ መከፈት ይጀምራል። የናስ በር ቢሆን በቃ የመጨረሻ በር ነው። እግዚአብሔር ብዙ ጊዜ የናስ ያስ የሚለው ዛሬ ምን እንደሚሆን አላቅም። እንግዲህ ኮዶች ምናምን ሊሆኑ ይችላሉ። ዛሬ ቢኖር በጣም በታወቀ ሴኩሪቲ ምናምን የሚሉት የለም። እነዛ ምናምን የተዘጉ በሮች ዛሬ ፓስኮድ ምናምን እነሱን ሁሉ ብርግድ ያደርጋል። ሃሌሉያ። አየ የዛኔ የመጨረሻ በር ነው የናስ በር፣ በቃ የማይበገር በር ነው። እሱንም እሰብረዋለሁ አለ እግዚአብሔር። ለዚህ ነው እሰብረዋለሁ ነው ያለው። ከፍቷል። እሰብረዋለሁ፣ የብረቱንም ወርወሪያ እቆርጠዋለሁ። አየ ከእንግዲህ በኋላ አንተ ላይ ጉልበት እንዳይኖር ቆርጠዋለሁ። ምን ሊበይዱት ነው ከዛ በኋላ? ኢየሱስ ጌታ ነው። ሃሌሉያ። ወገኖቼ ይሄን ስሙኝ። አሁን የሚመጣ በትምህርታችሁ፣ በዩኒቨርሲቲ፣ በተለያየ ቦታ ያላችሁ እግዚአብሔር ከቅባቱ የተነሳ ለየት ያለ ነገር በህይወታችሁ ያደርጋል። እግዚአብሔር መቆም በማትችሉበት ሌሎች ሊቆሙ የማይችሉበት ልደርሱ የማትችሉበትን በተለያየ ጉልበት አቅም በእውቀታችሁ ይብል ልደርሱበት የማትችሉበት ቦታ ላይ ያቆማቸዋል። ያ በር ይከፈታል። ሃሌሉያ። ኢየሱስ ጌታ ነው። ሌላው በጣም የገረመኝ የተቀባ ሰው በር ዘግተህበት ልታስቀምጠው አትችልም። በጣም ነው የገረመኝ። አየህ ቆልፈህ ልታስቀምጠው አትችልም። እስቲ አሜን በሉ ወገኖቼ። ከተቀባ ማንም ሊያስራ አይችልም። የተቀባውን ሳይቸግራቸው ነካኩት። ጴጥሮስን አስረው ተኙ። አንተ ለካ የተቀባን ማሰር አትችልም። እግዚአብሔር ራሱ መጣ። አይ የተቀባን ሰው ማሰር አትችልም። አየሽ ከተቀባሽ ማንም መጥቶ ሊጠፍርሽ አይችልም። የተቀባን ኮንቴን ማድረግ አትችልም። አትሰብክም ማለት አትችልም።
አታገለግልም ማለት አትችልም አትሰራም ማለት አትችልም ምክንያቱም እግዚአብሔር ስለቀባ ምን ይላል መጽሐፍ ቅዱስ ጴጥሮስ የተቀባ ነው አብሯቸው አስተኙት በሰንሰለት በገመድ አደረጉትና ለዚህ ነው ቅባቱን ፈልጉም ማለት ቅባቱ ካለ ወገኖቼ ማንንም ሊያስርሽ አይችልም ቅባቱ ካለ ማንንም ሊያስርህ ሊያስቀምጥህ አይችልም ቅባቱ ማሰር ስላልቻሉ ማለት ማሰር ቻሉ ነገር ግን እግዚአብሔር መጣ ጴጥሮስ በሮች በሶስት በር ተዘግቶ ለጥ ብሏል እሱ ከተቀባ አትታገል በቃ እግዚአብሔር ነው ስላንተ የሚሟገት በቃ ለጥ አለ ቅባቱን ይዞ ለጥ ቸገረኝ እግዚአብሔር ነው የቀባኝ እንግዲህ ወደደው ነው ያድርግ ጎኑ ተነክቶ ስኪነቃ ድረስ ለጥ ያለ ድብ ያለ እንቅልፍ ተኝቷል ኢየሱስ ጌታ ነው አንዴ እብዬ ግራ የገባት ነገር ባለፈው ለአንዳንድ ዘቦች ነገር ነበርና በአንዳንድ ነገር ውስጥ አልፌ በቃ ገና ስታየኝ ፊቴን ገና ከበር ስታይ ምን ሆነሃል ነው ያለችኝ ምን ሆነሃል what happened ምንድነው የሆንከው ዛሬ በፍጹም አለች እንደዚህ አቱን መጣው ጠብቀኝ አለች ሜታ ቤተን የገብቼ ሽሽ ብዬ ምንም አይ ችግር የለም ከዛ ለት መጣ ስትመጣ ጥብን ያለን ቅልፍ እኔ ይዞኝ ሄዷል አረ እንዴ ዛሬ ከጴጥሮስ ጋር ልታወዳድር ነው ራስ እንዳትሉኝ እኔ ግን አላቅም ድብን ብዬ ለት በር ላይ ቆምኩኝ ሳኩኛለች ሊትራሊ በቃ ድብን ያለን ቅልፍ ወስዶኛል የለው ወገኖቼ ከተቀባ ቅባቱ ላይ ነው የምትተማመነው እስቲ አሜን በሉ ቅባቱን ማሰር ስለማይቻል ይሄንን እነግራቸዋለሁ እግዚአብሔር በእናንተ ላይ ያስቀመጠውን አኖይንቲንግ ማንንም ሊይዘው አይችልም እስቲ ሊይዘው አይችልም በሉ አሁንም በሉ ሊይዘው አይችልም በሉ ማንንም ኮንቴል ሊያደርገው አይችልም መጣ እግዚአብሔር ተነሳለው ስራቱ ተፈታ ቀጥ ብለ ናለው ተከተለኛለው በር ተከፈተ ሃሌሉያ በር ተከፈተ ዋናውን በር አውቆ ተከፈተ ኢየሱስ ጌታ ነው ወገኖቼ ቅባቱ በሮችን ይከፍታል የሥራ የሞላበት ትልቅ በር ተከፍቶልኛል አለ የሚከፍት የሚዘጋ የሌለ ቅዱስና እነተኛ የሆነ እርሱ እንዲላል ሥራህን አውቃለሁ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ ማንንም ሊዘጋው ዝም ብዬ እኮ አይደለም የተናገርኩት እስቲ ማንንም አይዘጋውም በሉ ማንንም ማንንም ነው ማንንም የቱ ማንንም እስቲ ማንንም በሉ ማንንም ሊዘጋው አይችልም እግዚአብሔር የከፈተውን በር ኢየሱስ ጌታ ነው ራእይ 3 7 ላይ ክብር ለእግዚአብሔር ይሁን አንድ 10 ደቂቃ ወስዳለሁ ከይቅርታ ጋር ፓስተር የአገልግሎት በር መከፈቱ ብቻ ሳይሆን የክብር አገልግሎት እንዲሁ በቅባት እንዲሆን ያስፈልጋል ወገኖች ማገልገልና በቅባት ማገልገል የተለየ ነው ማድረግና በቅባት ማድረግ የተለየ ነው ኢየሱስ ክርስቶስ በቅባት ነው ያገለገለው ቀንበር ይሰበር ነበር እስራት ይፈታ ነበር ዶም የጌታዬ እግዚአብሔር መንፈስ በኔ ላይ ነው ብሎ ነው የጀመረው ለድሆች ወንጌልን ሰብክ ዘንድ እግዚአብሔር ምን ብሎኛል ቀብቶኛል ጳውሎስ ወደ እናንተ በመጣው ጊዜ በቃል ብልጫ አይደለም አገልግሎት ይቻላል ነገር ግን ማገልገልና በቅባት ማገልገል የተለየ ነው ጳውሎስ በእናንተ ዘንድ በመጣው ጊዜ በቃል ብልጫ አይደለም ዝም ብዬ የሆነ ያጣቀስኩ የሆነ ነገር ይያልኩኝ አይደለም ስመጣ መንፈስንና ኃይልን በመግለጥ ነበር በመካከላችሁ ቅባቱ ይሰራ ነበር ይላቸዋል ስለዚህ ወገኖቼ ቃሌም ስብከቴ መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል ኢየሱስ ክርስቶስ ጌታ ነው እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው እርሱም መልካም ያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ ይላል
ሃሌሉያ ቅባቱ ካለ ወገኖቼ something happen ይሆናል ሁሉ ጊዜ ኢየሱስ ጌታ ነው ሃሌሉያ የመጨረሻ ልናገር ቅባቱ ካለ እግዚአብሔር እጅህን ይዞ ይመራሃል መጽሐፍ ቅዱሱ እዚሁ ላይ ሲናገር ቀኝ እጁን ለያስኩት ይሄ የሚያመለክተው አንደኛ ነገር እጁን ለያስኩት የሚለው የእግዚአብሔርን ቅርብነት ያመለክታል እጅን መያዝ ወገኖቼ እግዚአብሔር ሲቀባ ከቅባቱ የተነሳ እግዚአብሔር ቅርብህ ነው ይሄ መርግ በፊት የሚወጣው ተራሮችን ትክክል ያድርግ የተለያየ እንት እዚህ ጋር ግን እንደ ወዳጅ እንደ አጽናኝ ስታዝን እጅን ሲይዝ እንዳትፈራ አለው እንዲል እንዲሰማ እኔ አንድ ድሮ በጣም ያንጎኘ ኢትዮጵያ በጣም የሚገርመኝ ነው ትናንትና ማታ ነው ይሄ መጣልኝና አባቴ ፖሊስ ነው እና የዛን ጊዜ የሆነ የስፖርት በጣም ፌስቲቫል ነበርና በጣም ብዙ ጊዜ እንደዚህ ያደርጋሉና ሩቅ ከከተማ ውጪ እንወጣለን እና በዛ ጊዜ ባስ ትንሽ ከሰፈራችን ራቅ ያለ ቦታ ብዙም ሩቅ አይደለም በርግጥ ግን ራቅ የሚያስደርገው በነሱ በሚጠብቁንና በእኛ ቤት መካከል ያለችው አንድ ቦታ ናት ያቺ ማጅራት የሚመታበት ቦታ ነው በጣም ከባድ ቦታ ነው እሚገርማችሁ በቀን እንኳን አንዳንዴ እንዲ ይያልን ነው እናልፈው በቃ ቢያው በአይምሯችሁ ሰዎች ከጣሉባችሁ ቀኑም ያስፈራል የሆነ ጥላ ሁሉ ያስፈራሃል እሚገርመው ነገር ተነስተን ስንሄድ እጄን ያዘኝ በጌታ ፊት ነው ምነግራችሁ ጨለማ ለሊት ነው 3 ኦክሎክ ተነስተን ነው ምን ሄደው እንግዲህ የኢትዮጵያ 3 ኦክሎክ እንግዲህ ያለችውም የውጭ መብራት አስወሷንም በእንትን መተው ለማጅራት መምታት ያጠፋዋታል ያለኝ መተማመን ለነግራቸው አልችል ያለኝ ኮንፊደንስ ለነግራቸው ምክንያቱም እጄን ይዞታል ምንም አልፈራው ለነገሩ በዛሽ ጋር መሳሪያውን ይዟል እሱ በሆነች በእንትን ጠቀስ እንዳድርጉ በፎጣን ምንድነው በማሐረብ አርጎ ይዟታል እኔም በዚህ ይዞኛል ቀኝጄን ይዟል በቃ ሄዳል ወገኖቼ ሃሌሉያ እግዚአብሔር እጃችሁን ይዞ ይመራል አንዳንዶች በደንብ ገብቷቸዋል አያያዙም ሁሉ ሃሌሉያ እና እንደዚህ ይዟታል እሱ ነው ማሁን የሚጠብቀኝ እኔን ሃሌሉያ እሱ ነው እሱ ደግሞ የተማመነበት አለው አይ ዶንት ኬር እግዚአብሔር እንዴት አድርጎ እንደሚያስጥል አላቅ ነገር ግን እጅህን ይዞ እንዳትፈራ አጠገብ ሆኖ ይሄዳል ቅባቱ እግዚአብሔር እጅህን እንዲይዝ ያደርጋል ሃሌሉያ እጁን ለያስኩት ለቂሮስ ነው የሚለው እጁን ይዞ ወክ እንዴት ደስ ይላል ከእግዚአብሔር ጋር ወክ አይ የሚያስከፋ ነገር አለ ፔን አለው መንፈሳዊ ጉዞ የሰው ልጅ ብርቱ ሰልፍ አለበት በዚህ ምድር ላይ እግዚአብሔር ያስፈልጋል ቅባትም ቢኖር እግዚአብሔር እስቲ እግዚአብሔር ያስፈልገኛል በሉ በቃ እግዚአብሔር ያስፈልጋል አየ አንዳንድ ሰው ደፋር ለሆን ይፈልጋል ቅባት ስላለ ኖ ከእግዚአብሔር የተነሳ እጄን ይዞ ስለዚህ እጅ ወገኖቼ መጽሐፍ ቅዱስ ሲናገር 73 እኔ ግን ዘውትር ካንተ ጋር ነኝ ቀኝ እጄንም ያስከኝ ይላል አሳፍ መዝሙር 73:23 እንደገና ኢሳይያስ እኔ ካንተ ጋር ነኝና አትፍራ እኔ አምላክ ነኝና አትደንግጥ አበረታሃለሁ ረዳህማለሁ በጽድቄም ቀኝ ደግፌ እይዛለሁ እግዚአብሔር ከኛ ጋር ነው የመጨረሻ የምናገረው ይህ ቅባት ታዲያ በህይወታችን ላይ እንዲመጣ እየበዛ እየጨመረ እንዲሄድ ምን እናድርግ ሁለት ነገር ልናገር እናጨርሳል በቅባት ለማገልገል የምትወደውና የምትጠላው ነገር መኖር አለበት አለም የምትወደው እና የምትጠላው ነገር አለ ቅባት ስትፈልግ ቅባቱ እየጨመረ እንዲመጣ ስትፈልግ የምትወደው ነገር አለ የምትጠላው ነገር ደግሞ አለ አንዱ መጽሐፍ ቅዱስ ሲናገር ጽድቅን ወደድ አመጻንም ጠላ ስለዚህ እግዚአብሔር አምላከ ከጓደኞች ይልቅ በደስታ ዘይት ቀባ ስለዚህ አንዱ ጽድቅን መውደድ ነው
ቅባትን የሚፈልግ ሰው ጽድቅን መውደድ አለበት። ቅባት በህይወት እንዲጨምር ጽድቅን መውደድ አለበት። እውነትን መውደድ አለበት። ሃሌሉያ። የዋህነት፣ ትህትና፣ ራስን ማዋረድ በህይወት ሊበዛ ያስፈልጋል። የእግዚአብሔር እውነት፣ የእግዚአብሔር ነገር በህይወት ላይ ሊጨምር ያስፈልጋል። ልትወደው ያስፈልጋል። ቅባት ብቻ ማለት ቅባትን አያመጣም፣ ወይም ደግሞ ቅባቱ እንዲጨምር እየበዛ እንደሄደ አያደርግም። ጽድቅን መውደድ አለብህ። እስቲ አሜን በሉ። አሜን ወገኖቼ። ጽድቅን ወደድክ፣ ሃሌሉያ። ኢየሱስ ጌታ ነው። ዳዊት እግዚአብሔር እንደ ልቤ የሆነ ዳዊትን አገኘው ያለው እግዚአብሔር ጽድቅን ስለወደደ ነው፣ የእግዚአብሔር ልብ ስላለው። ስለዚህ እግዚአብሔር እሱን ለመቀባት እሱ ላይ ክብር ለማምጣት አልተቸገረም። እግዚአብሔር ጽድቅን መውደድ አለብህ። ክብር ለእግዚአብሔር ይሁን። ሃሌሉያ። ሁለተኛ አመጽን መጥላት አለብህ። ኢየሱስ ጌታ ነው። አመጽን እየወደድክ ቅባትን መፈለግ አይቻልም። ሁለቱ አብረው አይሄዱ። ኦይልና ዋተር ማለት ነው፣ ዘይትና ውሃ ማለት ነው፣ አይሄዱም። አመጻ እየፈለግን አመጻን እያደረግን ቅባትን መጠበቅ አንችልም። ለዚህ ነው ጽድቅን ወደድክ አመጻንም ጠላ። እግዚአብሔር ከባልንጀሮች ይልቅ የደስታን ዘይት ቀባ። ለዚህ ነው ሳኦል ወገኖቼ ቅባቱን ያላስቀጠለው። ለዚህ ነው አጠር አርጌ እዛ ሳሙኤል 15 ላይ ምን የሚል ታገኛለች? አመፀኝነት እንደ ሟርተኛ ኃጢአትን፣ እልከኝነትም ጣዖትን ተራፊንም እንደ ማምለክ ነው የተባለው። ሳኦል አመፀ፣ በእግዚአብሔር ቃል ላይ አመፀ። ስለዚህ ቅባቱ አጌነስት የሆንበት ጀመር፣ እንደውም ወደ እሱ ማዞር ጀመረ። ስለዚህ ወገኖቼ የምንወደው ነገር አለ፣ የምንጠላው ነገር አለ። ቅባትን በጥንቃቄ ልንይዘው ያስፈልጋል። ሳምሶን ወገኖቼ ሶምሶም ቅባት ይዞ ጨዋታ ውስጥ ገባ። ከዛ በኋላ መጨረሻ ቅባቱን ከህይወቱ ሲላጭ ታያላችሁ። እና ወገኖቼ ቅባትን ከምንፈልግ ከሆነ የምንወደው ነገር አለ፣ የምንጠላው ነገር አለ። ሁላችን እንቆማለን። ክብር ለእግዚአብሔር ይሁን። ስለዚህ በህይወታችሁ ላይ እግዚአብሔር ቅባቱን እንዲያመጣ እግዚአብሔር በውስጣችሁ ያስቀመጠውንም እየጨመረ እንዲሄድ ሃሌሉያ እንጸልያለን።